ዜናዎቻችን አልፋለሁ። የአፍሪካ ኦሎምፒክ ኮሚቴ ለኢፌሪ ጠቅላይ ሚኒስትር አብይ አህመድ ለስፖርቱ እድገት ላደረጉት አስተዋጽኦ በሚል እውቅና ሰጠ። ኢትዮጵያ ኦሎምፒክ ኮሚቴ በዛሬው ዕለት ባደረሰን መረጃ መሰረት አኖካ ለዶክተር አብይ አህመድ እውቅና የሰጠው በተለይ በአገር አቀፍ ደረጃ ማህበረሰብ የስፖርት ንቅናቄ እንዲፈጠር በሰሩት ስራ ነው ብሏል። ወደ ቀጣዩ ዓመት የተላለፈው የቶኪዮ ኦሎምፒክ ዝግጅትም በአገር አቀፍ ደረጃ 3 ቢሊዮን ብር እንዲሰበሰብ ማድረጋቸው ሌላኛው ነጥብ ሲሆን የስፖርት ማሰልጠኛ አካዳሚ ለመገንባት የገቡት ቃልም እውቅና እንዲሰጣቸው ካደረጉት የጠቅላይ ሚኒስትሩ ተግባራቶች መካከል እንደሆነ ተነግሯል። በዚህ መሰረት የአፍሪካ ኦሎምፒክ ኮሚቴ አኖካ በየዓመቱ የሚሰጠው የአፍሪካ ትልቁ የስፖርት ሽልማት በቀጣይ ይፋ በሚሆን ቦታ እንደሚበረከትላቸው የኢትዮጵያ ኦሎምፒክ ኮሚቴ ያደረሰን መረጃ ያመለክታል። የወራቤ ዩኒቨርሲቲ ለከማልና ሳዳት እግር ኳስ አካዳሚ የስፖርት ቁሳቁሶች ድጋፍ አደረገ። ዩኒቨርሲቲው በማህበረሰብ አቀፍ ፕሮግራሙ ከ1.7 ሚሊዮን ብር በላይ ወጪ በማድረግ በወራቤ ከተማ ለተከፈተው ቁጥር 2 ለከማልና ሳዳት የእግር ኳስ አካዳሚ የተለያዩ ቁሳቁሶችን ድጋፍ አድርጓል። ድጋፉ አካዳሚው በእግር ኳስ ተተኪ ስፖርተኞችን ለማፍራት ያግዛል ተብሏል። በፕሮግራሙ በክብር እንግድነት የተገኙት አሰልጣኝ ሰውነት ቢሻው መንግስት ተተኪ ስፖርተኞችን ለማፍራት ለፕሮጀክቶች ተገቢ ትኩረት እንዲሰጥ ጠይቋል። የብሔራዊ ቡድን አሰልጣኝ የነበሩት ኢንስትራክተር ዶክተር አብርሃም ፈብራቱ በበኩላቸው የደቡብ ክልል 60% የብሔራዊ ቡድን ተጫዋቾችን አፍርቷል። ወደፊት ተተኪዎችን ለማፍራት በሚሰራው ስራ ትኩረት ሊሰጠው ይገባል ብሏል። የአካዳሚው መስራችና አሰልጣኝ ሳዳት ጀማል ድጋፉ አካዳሚው ተተኪ ስፖርተኞችን ለማፍራት ያዘውን ግብ ለማሳካት እንዲሁም ወጣቶችን ለተሻለ ስኬት እንዲነሳሱ ያደርጋቸዋል ብሏል። እነዚህ ለወጣቱ ለተጫዋቾች የሚያስፈልጉ በርካታ ቁሳቁሶች ናቸው። ይሄ ድጋፍ ደግሞ በአሁን ሰዓት የምታዩት ነው። ወጣቱ ከተለያየ ቦታ መዋል የተለያየ ሱስ ችግር ውስጥ ያለውን ወጣት ወደ ጥሩ ተስፋ የሚያመጣና ለጥሩ ነገር የሚያነሳሳ ድጋፍም ጭምር ነው የተደረገልን። ያው እኛ ወደፊት ይሄን አላማችን ለማሳካት ዛሬ እንዳያችሁት የከተማው ከንቲባ የአካዳሚ መሬት መገንቢያ ቦታ ቃል ገብተውልናል። ሁልጊዜ ከጎናችን የማይለየው የስልጤ ህዝብና የስልጤ መላው አመራር አይደለም እዚህ ያለው በፌደራልም ደረጃ ያለው የስልጤ አመራሮች ሁልጊዜም ከጎናችን ሆነው ይሄን አካዳሚ ይሄን ወጣት ለማገዝ የሚያደርጉት ጥረት የበለጠ ወደፊት የሚያነሳሳን በመሆኑ የዛሬው ድጋፍ ተጨምሮ በቀጣይ እነሱም ትልቅ አደራም ጭምር ዛሬ ተጣለባቸው በመሆኑ ተጋግዘን ይሄን ወጣት ወደ ጥሩ ቦታ ምናመጣበት አጋጣሚ ነው ነው ምለው። ወደ ውጭ